كتاب التوحيد كفل سمنت بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ولا أمن إلا للمتقين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين አማ ባዕዱ ፈያ ዕባዳ ላህ አሰላሙ ለይኩም ወረማት ላሂ ወበረካቱ እንደምን አላችሁልኝ ውድናየተከበራችሁ የኪታቡ ተውሒድ ኪታብ ደርስ ተከታታይ ተማሪዎች በሙሉ እንሻ ላ ዛሬም እንግዲህ አላህ ወፍቆት ጊዜውን አመቻችቶልን ትምህርታችንን በአላህ ፈቃድ ቀጠለና ማለት ነው ካቆምንበት እግዲ ን በሶስት አይነት መልኩ እንደተለመደው ቂራአታችንን እንቀጥላለን ማለት ነው ቢዝኒላህ በቅድሚያ እንግዲህ ያው መትኑን ነው ማነብላችሁ መትኑ ያው በባለፈው ትምህርትም ቀርቧል ነገር ግን ትንታኔ ስለሚያስፈልገው ወሳኝ የትምህርት ርዕስም ስለሆነ ዛሬ እንሻላህ ከትንታኔው ጋር አብሮ ይቀርባል ማለት ነው ወለሁማ ፊ ሐዲስ ኢትባና ፈኢነ አላህ ሐረመ ዐለ መን ለ ላኢላ ላ ላ የብተ ብሊከ ወጅሃ ላህ ላል እግዲህ ዲሱ ይሄ ዲስ ነው ተሪጁን በተመለከተ እንግዲህ ረሪእ ሪ በጣም ብዙ ቦታዎች ላይ በመደጋገም ጠቅሰውታ ማለት ነ አተኛ ቁጥር ላይ 186ኛ ቁጥር ላይ የሐዲስ ቁጥር 5401ኛ ላይ 6422 የሐዲስ ቁጥር ላይ እንዲሁም 6938ኛ ሐዲስ ቁጥር ላይ ቡኻሪ ይሄን ሐዲስ እንግዲህ አምስት ጊዜ ጠቅሰውታል ማለት ነው በኪታባቸው ላይ ሙስሊምም እንደዚሁ 33ኛ የሐዲስ ቁጥር ላይ ተጠቅሷል ማለት ነው ዒትባን ኢብኑ ማሊክ የዘገቡት ሐዲስ ማለት ነው ወደ በቃል ትርጉማችን ስንመጣ ወለሁማ ለነሱም አላቸው ማለት ነው ለነማን ለቡኻሪ እና ለሙስሊም ማለት ነው ከዚህ ቀደም ብሎ የቀረበውን ሐዲስ አቅርበዋል የዑባዳ እብኑ ሳሚትን ሐዲስ ማለት ነው እሱን ከዘረዘሩ በኋላ ሙሰኒፉ ምናሉ أهون البخاري مسلم كَذِكَ لَا إله إلا الله قاري مي يَزْ ليلا حديث الله شو يالو نوم لن سوم في حديث عِتْبَانَ يا حديث على شو بهولت تتكس تنجري الله أي للبخاري ومسلم في صحيحهما بكماله ሃ ጠረፉን ሚን ሐዲሲን ጠዊል አክረጀሁ ሸይካን ይሄ ዲ ሪና ሙስሊም እንግዲህ በረዥሙ የጠቀሱት ዲስ ነው ረዘም ባለ ሁኔታ ማለት ነው በኋላ ላይ እንመጣበታለን በከፊልም ቢሆን ዞሮ ዞሮ ግን ይቺ ናት ቀንጨብ ተደርጋ ነው እዚህ ቦታ ላይ የመጣችውና ማለት ነው ነገር ግን ሁለቱም ታላላቅ የዲስ ሊቃውንቶች እና ሙስሊም ይሄን ዲስ ዘግበውታል ማለት ነው ዒትባን ምን ይላሉ ፈኢና ላ ሐረመ ላ ናሪ ሰላም ብለዋል ብለው ነው የሚያቀርቡት እንግዲህ ኢላ ሐረመ ላ ናሪ በእሳት ላይ እርመ አድርጓል እንዳታቃጥለው እንዳትበላው ማለት ነው መን ቃለ ብሎ ያለን ላ ኢላ በእውነት ከልቡ በትክክል ከአላህ በስተቀር በሐቅ የሚገዙት አምላክ ጌታ የለም ብሎ ያለን ሰው እሳት እንዳትበላው አላህ እርማ አድርጎባት አላሉ ነብዩ አለይሂ ሰላቱ ወሰላም ነገር ግን ሸርጥ አስቀምጡ በዚያ በላ ኢላሃ በማለቱ ግን ምንን አስቦ መሆን አለበት የብተጊ የሚፈልግ ሆኖ ፈላጊ ሆኖ ቢሊከ በዚያ በየትኛው በዚያ በላ ኢላሃ ማለቱ በተውሂዱ በእኽላሱ ምንን ፈልጎ ወጅላህ የአላህን ፊት ፈልጎ አላህን ብቻን ማምለክን አስቦ ያለምንም ሸክ በየቂን ና አላህን ብቻና ብቻ አስቦ የሱን ፊት ፈልጎ ላላ ላ ካለ እሳት እንዳትበላው አ እርም አድርጎባታል ይላል እንግዲ መልክቶ ይሄ ቃል በቃል ትርጉሙ ነው انقديه اه. نبي عليه الصلاة والسلام هنا حديث يزق وبتوني تَلَّا بكر ميعتبان ما نو بس كيف الله مثل عتبان من النوم قالن تلَّا عتبان عتبان ابن مالك ابن آه مالك ابن عمرو ابن العجلان الأنصاري من بني سالب بن عوف صحابي مشهور عتبان ታዋቂ ሰሓባ ናቸው የመዲና ሰው ናቸው አንሳር ናቸው ዒትባን እብኑ ማሊክ ብን ዓምር አጅላን ይባላል ስማቸው ማለት ነው ከበኒ ሳሊም ብን አውፍ ጎሳ ናቸው ማለት ነው እንግዲህ በሙዓውያ የስልጣን ዘመን እንደሞቱ ይነገራል ዒትባን ካነ ይሰሊ ማዕ ነቢይ ለ ወሰለም ከነቢዩ ለህ ሰላቱ ወሰላም ጋር ይሰግዱ ነበረ ማለት ነው ከዚያ ትልቅነት የመጣ ሲሄድ ፈضዑ ፈበሰሩ አይናቸው ከዚያ በኋላ አዕማ ሆኑ ማለት ነው አይናቸው ደከመና እቤት ቀሩ ዒትባን ወሸቀ ዓለይህ አልመጂኡ ኢለ ነቢይ ለ ላሁ ለ ወደ ነቢዩ ለ ሰላቱ ወሰላም መምጣት አልቻሉም ስለዚ ከነቢዩ ዓለይሂ ሰላቱ ወሰላም አንድ ፍላጎትን ፈለጉና ለነቢዩ መልእክት ተላኩ ማለት ነው እሱ ምንድነው ነው ሰሊ ፊ ሚንበይቲ ሚን በይቲ ቤታቸው መጥተው እንዲሰግዱላቸውና ያንን ቦታ ደግሞ ሊየተኪዘሁ ሙሰላ ያንን ቦታ ሙሰላ አድርገው መስገጃ አድርገው ይይዙት ዘንድ ለነቢዩ ጥያቄ ያቀረቡ ማለት ነው فخرج اليه النبي صلى الله عليه وسلم ومعه طائفه من اصحابه فلما دخل البيت قال فلما دخل البيت قال اين تريد ان اصلي؟ قال النبي عليه الصلاه والسلام كصحابه تشاشوغار وربيتو هيرونا يتنياوغوت على والوت قال صليها هنا እዚህ ስገድልኝ ብሎ ቦታ ሳያቸው ማለት ነው ዒትባን እዚህ እንግዲህ አይኑ በጣም ደክሟል አዕማም ነው የሚል ሌላ ርዋያ ለ ማለት ነው ፈሰላ ብሁም ነቢይ ላ ለ ወሰለም ረክዓተይኒ አን ወራአሁ ከዚያ በኋላ ነቢዩ ለ ሳላቱ ወሰላም ሶፍ ሰርተው ሰላት ሰገዱ ማለት ነው ቤቱ ተሰገድለት ቦታ አመቻሽቶ ስለነበረ ማለት ነው ከዚያ በኋላ መ ጀለሰ على طዕሚ ሰነع ለህ ከዚያ ወሰላም ያው ላም ምግብ አዘጋጅቶ ነበርና ዒትባን ቁጭ ብለው መጫወት ጀመሩ ማለት ነው ሉ የተذከሩን ፈذከሩ ረለ ሉ ለ ማሊክ ብኑ ዱሹም ከዚያ በመጫወት ላይ ያሉ ስለ ማሊክ ብኑ ዱሹም ወሬ የተነሳ

ይሄን ምስክርነት የሸሃዳ ምስክርነት ይሰጥ ይል እንዴ ብለው ጠየቁ ነብዩ አለይሂ ሰላቱ ከአላህ በስተቀር በሐቅ የሚገዙት ጌታ እንደለለና ሙሐመድ ሰለላሁ አለይህ ወሰለም የአላህ መልክተኛ እንደሆኑ ይመሰክራልን ብለው ነብዩ አለይሂ ሰላቱ ወሰላም ጥያቄ ጠየቁ ከዚያ ሰሃቦቹ ምናሉ አዎ ፈቃሉ ነዓም አዎ እሱ ምስክርነት يسات على بلو كذي لا تنكروا مالتنو كذي عندي هي إيه حدث متأمالتنو أمالتنو هي إيه حدث يتناجر إيه بيت عقد أميهنو كذي أنا منالو فإن الله حرم على النار الله ساتلاي أرمادر إرماد من قال لا إله إلا الله يبتغي بذلك وجه الله بلو إيهن حديث نبي عليه الصلاة والسلام تنكروا مالتنو ፈኢና አላሀ ሐረመ ላ ናር አላህ ስብሓንሁ እንግዲህ እሳት ላይ እርም አድርጓል እሳት እንዳትበላው ከልክለዋል ስንል እንግዲህ ዑለማዎች ሁለት አይነት ተሕሪም እንዳለ ግልጽ ያደርጋሉ ማለት ነው ኢማ ተሪሙ ልክሉድ ወእማ ተሕሪሙ በሚል ሁለት መለያዎችን አስቀምጠዋል ማለት ነው አንደኛ የመጀመሪያው በእሳት ውስጥ ዘውታሪነት የሚከለከልበት ነው ሁለተኛው ደግሞ በእሳት ውስጥ ጭራሽ መግባትን ራሱ የማይገቡ ሰዎች ጭራሽ እሳት የማይነካቸው ሰዎች አሉ ሁለተኛው ድኹሉ ማለት ነው ያንኛው ሁሉዱን ነው ይገባሉ ግን ዘውታሪ አይሆኑም ነው ሁሉዱ ተሕሪሙ የሚባለው አይዘወትሩም በኢማናቸው ቀድር በላኢላህ ኢላላህ እምነታቸው የተነሳ እንግዲህ ምናልባት በሰሯቸው ወንጀሎች ልክ ተቀጥተው ከዘውታሪነት ወይም ከዘላለም ቅጣት የሚድኑት እንደሆኑ ይነገራል ማለት ነው ለሁለቱም እንግዲህ ፈርቅ ሲያስቀምጡ ኢማ ተሕሪሙ ልኩሉድ ፈሊኩል ሙወሒድን ለሁሉም ሙወሒዶች ነው ይሄ እንግዲህ የተሰጠው ኩሉ ሙወሒድን ሐረመ አላሁ አንዩከለደ ፊናር ሁሉም ሙወድ አላህን በብቸኝነት ያመለከ ሰው ሁሉ ከዘላለማዊ የሰዓት ቅጣት የተጠበቀ ነው እርም ነው በሱ ላይ ዘላለማዊ የሰት ቅጣት ማለት ነው ሙወድ ምናልባት የተለየ ወንጀሎች ስተቶች ካሉት በዚያው በስተቱ ልክ ተቀጥቶ ይወጣል ማለት ነው አማ ተህሪሙ الدخول ፈኢነማ هو لبعض الموحدين ይሄ ደግሞ ለተለዩ መወሂዶች ነው እንግዲህ ሙህዲ አለ ብዙ የተውሂድ ባለቤቶች አሉ የተውሂድ ባለቤቶችም ሆነው ደግሞ በጣም ተውሂዳቸው ጥግ የደረሰ ጣራ የነካ ሳሊሁት ሹሃዳዎች ነብያቶች من يا الله على من قال لا إله إلا الله أي بشرط الإخلاص بدليل قوله يبتغي بذلك وجه الله أي يطلب وجه الله ومن طلب وجها فلا بد أن يعمل كل ما في وسعه للوصول إليه. እንግዲህ <g'diha> አላህ Subhanahu Wa ፊት የፈለገ የአላህን ሽልማት የፈለገ የአላህን ፊት ነገ በጀነት ማየት የፈለገ ሐቂቃዋን ፊት ማለት ነው የአላህን ፊት ተዕዊል አይደረግም ይሄ አላህ እንግዲህ ፊት አለው ወደ ተክይፍ ወደ ሌሎች ነገሮች መግባት አይጠበቅም እዚህ ውስጥ አላህ ፊት አለኝ ብሏል

እንደሚገባው አምኖ በዚያው የሞተ ማለት ነው ወለም የቁልሃ ኒፋቅን እንዲሁ በኒፋቅ ያላላት ማለት ነው ስለዚህ መቸም አንድ ሰው የአላህን ፊት ከፈለገ ያንን የአላህን ሽልማት ጀነት ነው መቸም አላህን የምናየው የአላህን ፊት እንግዲህ ከትልልቅ ኒዕማዎች ከትልልቅ ጸጋዎች ውስጥ ትልቁ ጸጋ ነገ በየውም ልያማ ነገ በጀነት የአላህንፊት ማየት ነው ይሄ ትልቅ ሽልማት ነው ፈውዘን አዚማ ይሄን ለማግኘት ደግሞ ጥርት ያለ የላላ ለ ላ እምነት ያስፈልጋል ማለት ነው ስለዚህ ወመን ለበ ወጅሃን የአላህንፊት የፈለገ ፈላቡድ አን የመለ ኩለ ማፊ ፊ ውስዒ ልውሱል ለይህ በሩጮ ብእንቅስቃሴ ሁሌም እዚ የሚዳረስበትን ፊት የሚያይበትን ስራ ይሰራል ማለት ነው ይሄ መዳረሻ ደግሞ ምንድነው በእኽላስ በየቂን አምልኮትን ጥርት ታድርጎ ለአላህ Subhanahu Wa Ta'ala ብቻና ብቻ ማድረግ ነው ማለት ነው ስለዚህ ይብትጊ بذلك ወጅሃላህ ይሄ ትልቅ ትልቅ መስፈርት ነው በተለያዩ ቦታዎች እንግዲህ እንዲህ አይነት ተመሳሳይ ሸርጦች ተቀምጠዋል። ስድቀን ሚን ቀልቢ ካሊሰን በሚልም ይሩ ሻኪን በሚልም እንደዚሁ መጥተዋል ምንም አይነት ጥርጣሬ ሳይኖረው ስድቀን ሚን ቀልብሂ ከልቡ እውነት ብሎ ካሊሰን ሚን የሚሉ ሌሎችም ተጨማሪ በሌላ ሀዲስ የመጡ መስፈርቶች አሉ እንዲሁ ዝም ብሎ أه سمه بي لعله مالتنا سمعت الناس يقول شيئا فقلته إيه أي إنا وجدنا آباءنا على أمة على طريق مالتنا وإنا على أثارهم مقتدون إيه هاي أي سرام كلا إله إلا الله قال لازم النبي عليه الصلاة والسلام يبتغي بذلك وجه الله بلو يقيدوت مالتنو إيه إيه, إيه, إيه لا إله إلا الله كأيدن قديه تلك تلك إيه ملئك تالو مالتنو عندي من من إلاله قال بعد السلف عند قول النبي صلى الله عليه وسلم مفتاح الجنة لا إله إلا الله لنبي عليه الصلاة والسلام جنة كلف

ሸርጦች አሉት ላላ ላ ላ ላላ የሚያስፈርደው ነገር አለ ግድ የሚያደርገው ነገር አንድ ሰው ላላ ለላ ሲል የሚጠበቅበት ጉዳይ አለ እንዲሁ ዝም ብሎ ድቤ በመደባትና ጫት እየቃሙ ብዙ ነገር በመቀባጠር ላላ ለላ ትሟላም ለምሳሌ ከዚህ ሐዲስ ጋር የሚመሳሰሉ ሌሎች ሐዲሶች አሉ የሙዓዝ ብኑ ጀበል ሐዲስ አለ ለምሳሌ ቡኻሪ 129 ላይ የጠቀሱት መለቀ ኢላሀ ኢላሀ ተገናኘ ላ ይሽሪክ ላ ይሽሪኩ ቢሂ ሸይአን ቅንጣት ምንም ነገር ሳያጋራ ደኸለ ጀና ኢላ ጀነት ገባ ብለዋል ነብዩ አለይሂ ወሰላም ወሰለም ከዚያ ሙዓዝ ብን አለ አፈላኡ በሽሩ እንዳይሳነፉ ፈራለሁ ተዋቸው አትንገራቸው አሉ ይሄንን ቀደም ባለ ትምህርታችን ላይ ተምረነዋል። በተወሰነ መልኩ የቃላት ልዩነት ቢኖረው ማለት ነው ሌላም ሐዲስ አለ እንደዚሁ يخرج ምን النار መን ቃለ لا እንደዚሁ ከሳቱ ውስጥ ይወጣ አላሉ ነብዩ አለይሂ ሰላቱ ሰላም ወካነ ፊ قلبه من الخير የገብስ ፍሬ ያክል ይር ያለው ኢማን ያለው ላላ ላ ያለው ትንሽም ብትሆን ማለት ነው ወማ የዚኑ ከርደለተን የጎመንዘር ፍሬ የምንታክል ወማ የዚኑ ዘረተን እንደዚሁም የብናኝ ቀድር ያክል ኢማን ላላ ላ ይር ነገር ያለው ያው መቼም በመስፈርቱ በሸርጦ የተሟለው ላላ ላ ማለት ነው ያቺን ያክል እንኳ ትንሽ ብናኝ የምንታክል እምነት ተውሂድ ያለው ሰው ከእሳት ይወጣል ለዚህ ምነ አላ እንግዲህ እርም ያደረገው ዑለሞችም እንግዲህ ተሕሪምን በሁለት የከፈሉት ሁሉድ የለም ተውሂድ ያለው ሰው ከሁሉድ እሳት ውስጥ ከመዘውተር የተጠበቀ ነው በወንጀሉ ልክ ተቀጥቶ ይወጣል የሚሉት እዚህ ዲሱ ላይ እንግዲህ ያው አላህ ስብሓን ትክክለኛ ተውሂድ ያለው ሰው በእሱ ላይ እሳት እርም እንደምንትሆን በግልጽ አስቀምጧል ማለት ነው ምን አይነት ሰው ነው የሚል ጥያቄ ልናነሳ እንችላለን እሳት እርም የሚሆንለት ሰው ምን አይነት ሰው ነው የሚል ጥያቄ ሊነሳ ይችላል ኢዛ ቃላሃ ያችን ላኢላሀ ኢላላህን ያለ ጊዜ ቢእክላሲ ወየቂኒን ታሚን ሙሉ በሆነ ኢኽላስና የቂን ሙሉ በሆነ እርግጠኝነትና ጥርት አድርጎ አላህን ሲገዛ ነው ለም የኩን فی هذه الحال مصرا على ذنب አስለን እንደ አይነት ሰው ደግሞ በመሰረታዊነት ወንጀል ላይ የመዘውተር እድሉ አናሳ ነው የሰው ልጅ ነው እና መቸም ሁላችንም ወንጀል ላይ እንወርቃለን ትክክለኛ እና ትክክለኛ ኢኽላስ ያላቸው ሰዎች ወንጀል ላይ የመዘውተር እድላቸው እጅግ በጣም ዝቅተኛ ነው ማለት ነው ለምን ፈኢነ ከማለ እክላስህ ወየቂንህ ዩጂቡ አን የኩን አሐበ ኢለይህ ምን ኩል ሸይ ምሉእ የሆነው የቂኑና ምሉእ የሆነው እክላሱ ወንጀል ላይ እንዳይዘውተር ያደርገዋል ይከላከልለታል ሽልድ ነው ለሱ ጋሻ ይሆንለታል ማለት ነው ወንጀል ላይ ቢወርቅ እንኳን ፈጥኖ ከዚያ የመውጣት እድሉ ሰፊ ነው ማለት ነው ፈኢዘን ላ የብቃ في قلبه ሊማ لما ወላ ከራሃቱን ሊማ كراهه لما امر ስለዚህ እንደ አይነት ሰዎች ደግሞ ልቦናዎቻቸው ውስጥ ትክክለኛ ተውሂድ ያላቸው ሰዎች በቀልባቸው ውስጥ አላህ ሐራም ያደረገው ነገር ላይ ፍላጎት አይኖራቸውም ديهم الله يميت ألو نجر ليت زاز لا لي عيق ويو فترة يموت الله شو سفينه مالتنه. وهذا هو الذي يحرم على النار إن عينة الله كأسات إرم يدرقات شو كأسات كتات يميت أبك أتشو مالتنو وإن كانت له ذنوب قبل ذلك فإن هذا الإيمان وهذا الإخلاص وهذه التوبة وهذه المحبه وهذه وهذا اليقين لا تترك له ذنبا الا موهى عنه كما يمحو الليل النهار من علواتم كونجل تلايو تشغروتش تشلايو طفاتوتش ونجلوش لي نوراتشو يشلال نغرغن ايه توحيداتشو ايه ايماناتشو ايه توباتشو ايه محباتشو نا ላ ተትሩኩ ለሁ ዘንበን ምንም አይነት ቅሪት እንዲኖራ ያደርጉም የወንጀል ቅሪት ላ ሙሒያ ንሁ ያበሰው ቢሆን እንጂ ማለት ነው ከማየም የምሑ ሌይሉ ነሃር ልክ ሌሊቱ ቀኑን እንደሚሸፍነው ማለት ነው እንደሚያብሰው ሌሊት ጨለማ ሲመጣ ብርሃን አይኖርም ይሸፍነዋል ልክ እንደዚሁ ተውሂዳቸው። ጸዳሉ የበለጠ ወንጀላቸውን እየወለወለውና እያጸዳው ይሄዳል ማለት ነው በዚህ አይነት መልኩ ነው እንግዲህ ውስጣቸው ያለው ኢላ ኢላህ ሂደት እየተቀጣጠለ የሚሄደው ማለት ነው ሁላችንም እንደምናውቀው ወንጀል በከፍተኛ ሁኔታ ብዙ ሰዎችን ከጥቅም ውስጥ ያረጋል فإن السيئات تضعف ወንጀል ብዙ ጊዜ ኢማንን ይፈታተናል አንድ ሰው ዝሙት ላይ ከወደቀ ወይም ስካሪ መጠጣት ከጀመረ ኢማኑ እደመእየደከመ ሄድና ሰላቱን ይተዋል ብዙ ትልልቅ ሓራሞችን የመዳፈር እድሉ እየሰፋ ይመጣል ማለት ነው ፈየድዑፉ ቀውሉ ላኢላ ላ ላኢላ ላ ላ የሚለው ንግግር እንኳ ውስጡ ያለው ይደክማል ፈየምተኒዑ ልእክላሱ ብልልብ

ብዙ ሰዎች ላኢላሀ ኢላላህ ሳይገባቸው ቁርአኑን ያሳምሩታል ሀለዋውና ጥፍጥናውን ግን አያገኙትም ማለት ነው ፈኡላኢ ለም ይቁሉها በከማል الصدق والیقین እንዲህ አይነት ሰዎች ምሉ በሆነ እውነታና ምሉ በሆነ እርግጠኝነት የሚናገሩ የሚቀሩ የሚያምኑ ውስጣቸው ላኢላሀ ኢላላህ ስላልገባ እምነታቸው ጎደሎ ነው ማለት ነው እንዲያውም በልየእቱነ ባዕድሃ ቢሰይአቴን ተንቁ ሊክ እንዲያውም አንዳንድ ሰዎች ለምሳሌ ማሻ ላ እንዴት አድርጎ ነው የሚቀረው እንታለ ልም ነው ያለው እያልን ላላ ላ ውስጡ ስር ሰዶ ስላልገባ ወዲያው በተቃራኒው ላላ ላን የሚያፈርስ ተግባር ሲፈጽም እናየዋልን ቢዳ ላይ ሲጨማለቅ እናየዋለን ነው አሁን የብዙ ሰው ችግር በጎን ላላ ላ ይላል በጎ ደግሞ ቢዳ ይሰራል ስለዚህ እንዲህ አይነት ሰዎች አሉ በል የቁሉነሃ ምን ይር የቂን ወስድቅ ወየሙቱነ ዓላ ዛሊክ ወለሁም ሰይአቱ ከረቱ ተምነዑሁም ምን ድኩል ልጀና እንዲህ አይነት ሰዎች ያለ የቂን ያለ ሲድቅ በዚያው ባሉበት ሀያት ይሞታሉ እንዲያውም አንዳንዶቹ ወንጀላቸው ይበዛና ጀነት የመግባት እድላቸውን ይቀማቸዋል ይዘጋቸዋል ይላሉ اندزي هو بزات واذا كثورة الذنوب ثقل <applause> على اللسان قولها ليلو وانجل سي لا اله الا الله ما له راس ميكبدوا دين الله دي الناس توحيد المسمات هيفلقم وقس القلب عن قولها لبوچاچو يتبلاشو يتامموا له وكره العمل الصالح ملكام سران ملكام تكبارن <applause> ميطلو سوتشالو وثقل عليه سماع القران حتى قرآن ما سمعت ما يفلقوا سوى تشالوا يدنززو إلا إله إلا الله حلوات أفتنا يتنفقوا ما لتنو واستبشر بذكر غيره بل لا نقر مزنانات نمي مرتو بموزيك أو بنشد أو بلو فنتو نقر يمي الدسة ما وطمعن إلى الباطل بباطل نقر يمي الرقاق ببدعو بشركو بموزيك أو بجعاتو

እዚ ጋር ታላቁ ታቢዒ ሓሰን አልበስሪ አንድ ትልቅ ነገር ይመክሩናል ለይሰ ልኢማኑ ብተሓሊ ወላ ብተመኒ ይላሉ ኢማን ማለት ተውሒድ ማለት አሉ በማጋግያጥ አደለም በጌጥ አደለም ብዙ ሰዎች እዚ ላይ ምንሸውዳለን በጥምጣብ በኮፍያ በቀሚስም ቀሚስም በጌጥ አይደለም ማሻአላ ሻኢር አልኢስላም ሊሆኑ ይችላሉ ምናልባት ትልቁ አትልቁ ሻኢር ኢስላም ግን ተውሂድ ነው በዚህም እንሸወዳለን እንዲሁ በኒቃ በሒጃብ ብቻም ይመስልናል ዋጅብ ነው ተገቢ ነው መለበስ አለበት ልብሱ ግን ቀፉ መሆን የለብንም ውስጣችን ለማለት ነው ስለዚህ ምናሉ ለይሰ ልኢማኑ ቢተሐሊ ወላ ቢተመኒ እንዲሁ በማጌጥ በቁሳቁስ በመበልጸግ አይደለም ኢማን ቢተመኒ እንዲሁም በምኞት አደለም እንዲሁ ዝም ብለን ቁጭ ብለን ይህን ሰርቸው እንዲ አርው ይሄን ቀርቸው እንሻ ወደፊት አስተካክላለሁ ጀነቱን ማን ያስገባበታል ረሂም ነው እያልን እንዲሁ ዝም ብለን በምኞት የምንኖረው ዓለም አይደለም ኢማን። እንግዳሳ ولكن ما وقر في القلوب وصدقته الاعمال له قلب لا يتاثروا بلوم بسرا يتتغبروا ما وقر ما ثبت ما ثبت في القلوب قلب لا يصدقوا تككلنوا بيقين بإخلاص يتاثروا امنتنا ديو مصدقته الاعمال بتكبار يترجمنوا ኢማን ብሎ ማለት ተውድ ብሎ ማለት ላላ ላላ ብሎ ማለት ይላሉ አላሁ አክበር ይሄ በጣም ትልቅ ምክር ነው ብዙዎቻችን እነዋራለን ብዙዎቻችን ልብሶቻችን ማሻ ላ ፂማችን ማሻላህ ሱሬዎቻችን አጥረው ስንታይ እጅግ በጣም ሱና ይንጸባረቅብናል በተግባር ግን ስንታይ ዜሮንን ብዙዎቻችን አንዳንዶቻችን እንደዚሁ በጣም ልብሶቻችን ቢዜ ያደረጉናሉ ውበት ብቻ ጥምጣም ላይ ብቻ ትኩረት እየተደረገ ነው አሁን ሰዓት መለያ ማለት ነው ይሄ መሆን የለበትም ጥንክሮ ተውሂድን ስር በሰደደ መልኩ ሰዎችን ማስተማርና በራሳችንም ህይወት ውስጥ እንዲንጸባረቅ የማድረግ ትልቅ ስራ ሁላችንም ይጠበቅብናል ማለት ነው የዛሬው ትምህርታችን እንግዲህ ብዙ ነገሮችን ይዛለን ከዚህ ከዒትባን ሐዲስ ማለት ነው ማዩስተፋዱ يستفاد من ከዚህ ሓዲስ እስኪ እንሻ ምን ተረዳን እስኪ ሄንን ኦዲዮ ፖዝ እናድርግና ሁላችንም እስኪ ምን ያዝን ሓቂቃ ማለት ነው እስኪ ራሳችን እንፈትሽ ዛሬ ይሄን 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 አውቅ ያለው ብለን ቢያንስ ሶስት ነገሮችን እንሻላ ለመናገር እንሞክር እንግዲህ ሁላቸውንም እንሻ ጠይቅ ያለውኝ ራሳችሁን እንፈትሹ ሓቂቃ ከዚህ ከዒትባን ሐዲስ አላህ እንግዲህ ከእውነት ከልቡ በትክክለኛ እምነት ላይ ሆኖ ከአላህ በስተቀር በሐቅ የሚገዙት ጌታ የለም ብሎ የተናገረ ሰው የመሰከረ ሰው በዚህም ንግግሩ የአላህን ፊት ፈልጎ ከሆነ እሳት በሱ ላይ እርምነች ብለዋል ነብዩ አለይሂ ሰላት ወሰላም ይሄ በህይወታችን ለኛ በሀያታችን ምን ያስተምረናል ከዚህ ሐዲስ ምን እንጠቀማለን የሚለውን ኢንሻአላህ እኔ ከመዘርዘሬ በፊት ሁላችሁም እስኪ ወደ ህይወታችሁ ወደ ራሳችን እንድናይ ማስታወሻ እየሰጠሁኝ ያው እናንተ አቁማችሁ ስለሆነ የምትሰሙት እኔ ወደ ቀጣይ ዝርዝር ነጥቦች ይገባለሁ ማለት ነው ማ ዩስተፋዱ ሚነል ሐዲስ ከዚህ ሐዲስ ምን ይዛቸው ቁም ነገሮች ምን ነገር አለ አንደኛ ፈድሉ ተውሂድ وانه ينقذ من ወየክፊሩል ويكفر الخطايا <سؤال> እንግዲህ ተውሂድ ከእሳት እንደሚያድን እንደዚሁም ወንጀልን እንደሚያብስ እንማርበታለን ማለት ነው ይሄ ትልቅ የተውሂድ ትሩፋት ነው ሌላው ሁለተኛው በጣም ትልቅ ነገር ምንማረው ነገር ምንድነው انه لا يكفي في الايمان አንጥቁ ምን من غير اعتقاد القلب كحال አነሁላ ላ የክፊ ፊ አንጥቁ ሚን ይር ኤዕትቃድ ቀልቢ ከሓሊ ልሙናፊኪን ዝም ብሎ በምላስ ላኢላ ላ ማለት ጥቅም እንደሌለው እንማራለን ይሄ ብዙ ቤተሰቦቻችን በተለይ በገጠር አካባቢ ማለት ነው በመላሳቸው ላላ ላ ይላሉ እንግዲህ ሻዳ በመላስ መናገር ልብ ላይ ማሰር በስራ ማስተርጎም ነው ብለናል እነዚህ የሻዳ መስፈርቶች ናቸው እንዲሁ በመላስ ዝም ብሎ ማነብነብ ጥቅም እንደለለው ይሄ ሐዲስ ይነገረናል የአላህን ፊት ፍት ሲል ኢኽላስ ይገባል የቂን ይገባል ሲድቅ ይገባል ከማል ከማል ሆኖ ማለት ነው ሙሉ ሙሉ የሆነ ይሄ ነው የአላህን ፊት የሚፈልግ ሰው ሊሮጥበት የሚገባው ጉዳይ ማለት ነው ሌላው ሶስተኛው የምንማረው ነጥብ አነሁ ይክፊ ፍል ኢማን አልኢዕቲቃዱ ሚን ገይር ኑጥቅ ከሐሊል ጃሂዲን ልክ ጃሂዶች አሉ ካሃዲዎች ማለት ነው በኢማን ጉዳይ ላይ አነሁላ ላ የክፊ አያብቃቃም ፍል ኢማን በኢማን ጉዳይ አልኢትቃዱ መቋጠሩ ሚን ገይሪ ኑጥቂን ሳንናገር ይሄም አይሰራም የግድ ሸሃዳ አንዱ ኑጥቅ ነውና መን ቃለ لا اله ሲል ሐዲሱ ላይ ነብዩም ሲነግሩን ብሎ የተናገረ ነው ኑጥቅ ያስፈልጋል ማለት ነው መናገር ልብ ልብበምነት ነው በውስጥ ታመን ችግር የለውም የሚባል ተረትተረትና ፍልስፍና አየለም ማለት ነው ሌላው አራተኛው ተሕሪሙ ናር ላ አህሊት ካሚል ምሉእ የሆነ ተውሂድ ያለው ሰው በሱ ላይ ሳት እርም ነው ማለት ነው ሉዱ ማለት ነው ምናልባት ሁላችንም በወንጀላችን ልክ አላህ ይጠብቀን አላህ ያጽዳን ሳቴ መግባት ሁኔታው እንዳለ ሆኖ ማለት ነው ሌላው አምስተኛው ጥቅም ከዛሬው ትምህርታችን የምንማረው ማለት ነው ان العمل لا ينفع الا اذا كان خالصا لوجه الله وصوابا على سنة رسول الله صلى الله عليه وسلم. سرا ይሄንን በጣም አለብን ነገ አላህ ፊት ጠቃሚ ስራ ጠቃሚ ዓመል ሊኖረን የሚችለው ኢዛ ካነ خالص ወሊወጅ ኢላ ፊት አላህን ለማግኘት የአላህን ፊት ለማግኘት ብለን የሰራ ነው መሆን አለበት ሱናሱን ብቻ ለማምለክ የሰራ ነው መሆን አለበት ወሰዋበን ትክክለኛ የሆነ ደግሞ ቀጥተኛ የሆነ አላ ሱነት ረሱልላህ ሰለላሁ ዐለይሂ ወሰለም ከነብዩ ዐለይሂ ሰላቱ ወሰላም ሱና ጋር ደግሞ የማይጻረር መሆን አለበት ሙታበዓ ማለት ነው ኢኽላስና ሙታበዓ ብለና ለኢባዳ መስፈርቶች እነዚህን ሁለቱን ያዋሃደ ሊሆን ይገባል ማለት ነው ነገ በአኼራ ለኛ ሊጠቅመን የሚችለው ስራ ሌላው ስድስተኛው አነ መን ቃለ ላኢላሀ وهو يدعو غير الله لم تنفعه كحال عباد القبور اليوم يقولون لا إله إلا الله وهم يدعون الموتى ويتقربون إليهم قدي لا إله إلا الله يعني بقون ليلان فطور يمي أقرسو نقاب يوم القيامة نقاب آخرة سروا التقمو هنا نمهن يستمرنا له حديث ልክ እንደ ዘመናችን ሙሽሪኮች በጎን አላህን ይጣራሉ ላኢላሃ ኢላላህ ይላሉ በጎን ደግሞ ቀብር ሲያመልኩ እናያቸዋለን ማለት ነው በመውሊድ ብዙ ቢድዓዎችን ሲሰሩ ይታያሉ ማለት ነው ይሄ እንግዲህ ምንም አይጠቅማቸውም ማለት ነው ሌላው ሰባተኛው ኢስባቱል ወጅህ ሊላሂ ተዓላ አላማ። የሊቁ ብጀላልህ ወዐዘመትህ ሌላው አላህ ስብሓንሁ ወተላ ፊት እንዳለው እናጸድቃለን ማለት ነው ሌላው ምን ቁም ነገር ማለት ነው ለሱ በሚያምርበት በሚገባው መልኩ አላህ ፊት እንዳለው መረዳት ነው ማለት ነው በሐዲሱም እንግዲህ በግልጽ እንደተቀመጠው ተቀመጠው መን ቃለ ላኢላህ ለ ላህ የአላህን ፊት ፈልጎ ወደ ሌላ ተዕዊል አናደርገውም ትርጉሙን አንጠመዘዘውም የአላህን ፊት ተብሎ በቀጥተኛ ትርጉሙ በቀጥተኛ ፍቹ እናስቀምጣለን ማለት ነው ለይሰ ከሚስልህ ሸይን ወሁወ ሰሚዕ ልበሲር በቃ ይቺ ትልቅ መድሃኒት ናት ለይሰ ከሚስሊህ ሸይ ምንት ብዙ በሽታን ታድናለች ትፈውሳለች ብዙ ሹባሃን ታደርቃለች ለእርሱ ብቻ የሆነ ምንም አይነት እንዲህ አይነት ፊት ይሄ ፊት ብለን እማንመራምርበት ጉዳይ ነው ፊት አለ ይብሏል ይሄን አጽድቀት ስለዚህ በዛሬው ትምህርታችን ይሄን እንማራለን ማለት ነው እንግዲህ እነዚህ ጥቅሞችን በውስጣችን ልንቋጥር ይገባል ማለት ነው በዛሬው ትምህርታችን ላይ እንደዚሁም ሌላው يخوارجوشنا يا معتزلة استساسب اندهو يمي ملس حديث نيزارو وفي الحديث رد على على رد على على المرجئة والخوارج والمعتزلة نزين يتمت عن جوج دباك يمي متى حديثنا لمسالي مرجئة وش من يلالو فالمرجئة يقولون يكفي قول لا إله إلا الله دون ابتغاء وجه الله ዱነ እብት ወላ ላ ወጅሃ ላህ የሚል አያስፈልግም እነሱ ዘንድ መን ቃለ ላ ላህ ፈቀድ ሐረመ ለይህ ናር ነው በቃ በእነሱ አስተሳሰብ ይሄ በጣም ስህተት ነው ሸርጡን አስወጥተዋል እነሱእና እንደዚሁ ይሄም የነሱ አስተሳሰብ ስህተት መሆኑን የምንረዳበት ትምህርት ነው ማለት ነው እንግዲህ እንሻላ የዛሬው ትምህርታችን ን ይመስላል ደጋግመን በደንብ በማጥናት እህት ወንድሞቻችንን እናስተምር በተለይ በተለይ ኡማችን ማህበረሰባችን ኢላ ኢላህ ግንዛቤው እጅግ በጣም የተዛነፈ ነው ሁላችንም የተውሂድን አርማ የተውሂድን አደራ ተቀብለናል በተቻለ መጠን ለማስተማር ለመማር ዝግጁ መሆን አለብን ወአኺሩ ዳዕዋና ان الحمد لله رب العالمين وصلى الله وسلم على نبينا محمد السلام عليكم ورحمه الله وبركاته